ሰላም ኃይሎች እንቅስቃሴ እንግዲህ አንደኛ ያው ክትትላችንና ድጋፋችን ምንድነው የራሱ የቻለ መረጃ ይኖራናል። ከዚያም አንፃር ግን ጸረ ሰላም ኃይሎች እንቅስቃሴ በሚዲያም ሆነ በተለያየ ምክንያት እንደዚህም ያላፈሱትን እነሱ በመለየት በማረምና በማስተካከል እሱ ክትትልና ድጋፍ እያደረግን ያለንበት ይሄ መልካም አስተዳደር ችግር እንግዲህ ሰው ማለት ባደገ ቁጥር ያው ፍላጎቱ መሰረትን በማድረግ የመልካም አስተዳደር ችግሮች ደግሞ በዚያ ልክ እየሰፉ የሚመጡበት ሁኔታ አለ። እንደ ወረዳችን ግን ሲታይ እንደ ጸጥታ ተቋማት የሚፈቱ በተለይ በገጠርና በከተማ አካባቢ ላይ እንደሱ አካባቢ ላይ ተቋሙ ከሚመለከታቸው አጋር አካሎች ጋር በመሆን እንዲፈታ የሚያደርግ ስራ የሚሰራበት አንዱ ራዕይ ነው።